አሁን ለአመታት በቤተ ክርስቲያናችን ላይ በካናቶች ላይ በመመኑ ላይ እየደረሰ ያለው ነገር ከባድ ስለሆነ ይሄ ነገር እንዲቆምልን ለመንግስት ያሳወቀ ነው። በጣም ሰላማዊ በሆነ መንገድ በመዝሙር የታጀበ እንግዲህ እቺ ቤተ ክርስቲያን ከቃላት ከፊደል ቀረጻ ጀምሮ ለሀገር ያበረከተች ትልቅ ቤተ ክርስቲያን ስለሆነች ይሄ ጮት በአለም እንዲሰማልን በቃ በቂ የሆነ ነገር እየተካሄደ ነው። በጣም ደስ ካለኝ ነገር ሁሉም በሰላማዊ መንገድ ወጣቱ እየጨፈረ በዝማሬ የእውነት ልብ የሚነካ ነገር ነው። እኔ ደግሞ በቃ እዚህ ቦታ ላይ በመገኘቴ በጣም ደስ ብሎኛል የምር። ሰላም ጤና ይስጥልን የኢትዮ ኢንፎ ሚዲያ ተከታታዮች እንዴት አላችሁ? ዛሬ እንግዲህ ባለፈው ሳምንት እንደ ተካሄደው አይነት እጅግ የደመቀ በጣም ደግሞ ብዙ ህዝብ የተገኘበት የኦርቶዶክስ ቤተክርስቲያን ላይ እጃችሁን አንሱ ከኦርቶዶክስ ቤተክርስቲያን ላይ እጃችሁን አንሱ የሚል ሰልፍ በተለያዩ የአማራ ክልል ከተሞች ተደርጓል። እንግዲህ ባለፈው ሳምንት የተደረገው ምን ያህል አስደሳች እንደነበረ ብዙዎቻችሁም ያያችሁት ብዙዎቻችሁንም ያስደሰተ ነበር። ይሄ ደግሞ ያሁኑ ደግሞ በደንብ የተጠናከረም ይመስላል። ከምንም በላይ ደግሞ የሁሉም ማይክ በተለይ የእስልምና እምነት ተከታይ ወንድሞቻችን ከጎናችን መሆናቸውን ያሳዩበት መሆኑ ደግሞ በጣም እጅግ የሚያስደስት አድርጎታል። እንደ ባለፈው ነገሮችን በፎቶሾፕ እየቀያየሩ የተደረጉ አይነት ነገሮችን ለማስቀረት ሲባል ሁሉም ነገር በከቤተ ክርስቲያን ጋር የተገናኘ ብቻ እንዲሆን የተደረገም ይመስላል። ያም እጅግ እጅግ የሚያስደስት ነው። አንድ እንደውም ደስ የሚል ዜና ያለው ከግብጽ አካባቢ ጋብቻቸውን ግብጽ ላይ የፈጸሙ ሁለት ኢትዮጵያውያን ይህንን መፈክር ይዘው ቤተክርስቲያን ውስጥም በሰርጋቸው ለት ላይም እንደዚሁ ውጪም ሆነው ቤተሰቦቻቸው ይዘው የታየበት አንድ ምስሎች በፌስቡክ ላይ ሲንሸራሸሩ አግኝተን ይህ ራሱ አንድ ራሱን የቻለ ትልቅ ድምጽ ነው። አንዳንድ ሰዎች የጋብቻ ለታቸውን ለተለያየ ተግባር የሚያውሉ አሉ፣ ደሃም ይመግቡ አሉ፣ ችግኝ የሚተክሉ አሉ፣ አረጋውያንን የሚያበሉ አሉ፣ ብዙ ብዙም አሉና ይሄን በራሱ ራሱን የቻለ አንድ ትልቅ ስፍራ ሊሰጠው የሚገባ ስለሆነ እነዚህ ሁለት ሙሽሮች ጋብቻቸው አብርሃም እና ሳራ ይሁንላቸው በጤንነት የታጀበ እንደው ሃይማኖታቸውን ተጠብቀው የሚሆኑበት ይሁንላቸው ብለን እንመኝላቸዋለን። የሚያስደስት ነገር ነው ያየነው። ከመስሎቹ ላይ እንደምትመለከቱት ቤተሰቦቹ ሁሉ በአንድ ድምጽ አንድ አርማ ነግበው ቤተጃቹን ከቤተክርስቲያን ላይ አንሱ ብለው ነው ይሄንን ነገር ያሉትና አሁን እዚህ ላይ ሙስሊም ወንድሞቻችን ያደረጉትን ነገር ማጉላት ተገቢ ነው ብለን እናስባለን። ምክንያቱም ባለፈው ወንድሞች ስለሆኑ እንደው ቢያረጉም እኮ ግዴታቸው ነው ብለን ነበር። ግን ያንን ለመጠምዘዝ የሚፈልጉ ድጋሚ በሁለቱ ሃይማኖቶች መካከለ ያሉትን ለማጣላት የሚፈልጉ ብዙ ሰይረኞች ስላሉ ይህ የምታያቸው አሁን ምስሉ ላይ የምታያቸው ወንድሞቻችን ሙስሊም አባቶች ሁሉ ያደረጉት ነገር ከትልቅ ነገር እንደሚቆጠር ሊገለጽ ይገባል። ምክንያቱም ይህንን ነገር አጣመው ጥል ይፈጥሩ የሚፈልጉና ያልሆነ መልእክት ሊልኩ የሚፈልጉ ብዙ ብዙ ድምጾች ስላሉ ማለት ነው። ሁለቱ ትልልቅ ሃይማኖቶች ላይ በመካከላቸው ቁርሾን ፈጥረው ከዛ ቁርሾ ደግሞ ያልሆነ ደም መፋሰስ እንዲፈጠር የሚፈልጉ ኃይሎች ስላሉ ያንን በመዘንጋት ሁልጊዜም ቢሆን እነሱ ከጎናችን እንዳሉ ሁሉ ሙስሊም ወንድሞቻችን እኛም ከነሱ ጎን ደሆነን ማሳየት አለብን በሚፈልጉት ሰዓት ይሄን ላረጉት ሁሉ ደግሞ ሙስሊም ወንድሞች አስበውን በልባቸው ይዘው በቤት ሆነው ፌስቡክ ላይ ሼር በማድረግ ላይክ በማድረግም ሁሉም የየራሳቸውን ድርሻ ያደረሱም እንዳሉ ሊመሰገኑ ይገባል። ይህን ስንል ሌላ መምነት ተከታዮች ያረጉት ነገር ካለ ያው በግልጽ የወጣ ነገር ስላልሆነ ነው እንጂ እነሱም ሊመሰገኑ ይገባል። ሁሉም ጥሩ ስሜት ያለው ሁሉ ሊመሰገን እንዲገባ እንላለንና ባለፈው ያስተዋወቅናችሁ ኦርቶዶክስ ቻናል ነበር ዩቲዩብ ላይ ትዚላችሁ እንደሆነና በርግጥ ያን ቪዲዮ አይታችሁ ሄዳችሁ ያንን ቻናል ሰብስክራይብ ያረጋችሁ አላችሁ ብለን እንገምታለን። እንደውም ያ ቻናል እኛ ከ
እዚ ላይ ስለዚህ ቻናል ከመውራታችን በፊት በደንብ ሊክ ታይ የሚገባው ነው ብለን ከመላታችን በፊት የነበረው ሰብስክራይበር ወደ 3400 ነው አሁን አድጓል ያ እንትን ከጥፍ በላይ አድጓልና ለዛም የተወሰነም ቢሆን አስተዋጽኦ ስላረግን በነሱም በኩል ከቻናሉን ከሚቆጣጠሩ ሰዎች በኢሜል በኩል ምስጋና አደርሶናል እኛም ደግሞ ከዚህ በላይ እንዲያድግ ነው ምፈልገው አሁንም ይሄንን ደግሞ ምትሰሙ የማታቁ ካላችሁ የኢትዮጵያ ኦርቶዶክስ ቻናልን ሄዳችሁ ሰብስክራይብ አርጋችሁ ጥሩ መረጃዎች ቀጥታ ከፈረሱ አፍ እንደሚባለው ሄዳችሁ እንድታገኙ እንላለን ማለት እኛ ማስተጋባት ነው ስራችን እነሱ የሚሰሩትን ለማስተጋባት ነው ምን ጥረው አንዳንዶቻችሁ ደግሞ ይህ ቪዲዮ ራሱ ለምን ይሰራል ብለው የሚጠይቁም አሉ ማለት ያው ፌስቡክ ላይ አይተናል ምናምን ልትሉ ትችላላችሁ ግን እንደ ፋይል ሊቀመጥ የሚገባቸው ነገሮች ስለሆኑ ነው ለምን ሚዲያዎች አስተውላችሁ ከሆነ ሚዲያዎች ለመዘገብ ቸልተኝነታቸውን አይታችኋል በተለይ ባለፈው ሳምንት ላይ በዛም እንትን ይመስላል በሄኛውን ለመዘገብ ሽርጉድ ሲሉ አልፎ አልፎ ታይተዋል ግን ከነሱ መጠበቅ አያስፈልግም እነቱን ለመናገር የራሱ ይሄንን ሃይማኖቱን የሚወድ ሰው ያረገው ነገር ተግባራቸውን እኛ በቻል ነው ካደረግን ከበቂ በላይ ነው እነሱ ለወዳቸው ያደሩ እንደሆኑ በተለያዩ የግዚያት ያየናቸው ስለሆነ በጎ ነገር ደግ ነገር አይጠበቅባቸውም ይሄንን የሚያረጉትን ብቻ ማበረታታት ነው ቁም ነገር የሚሆነው ስታደርጉም ደግሞ ያለምንም ወደ ኋላ ከሚዝ ስሜት ውጪ ሆኖ ማድረግ እንደሚገባ ተገቢም እንደሆነ እሱን ልንናገር እንወዳለን አሁን በቀደም ስለ ዮናታን የሰራነው አንድ ቪዲዮ ነበር በዛ ቪዲዮ ላይ አንዳንዶች ትክክለኛ ነገር አይደለም ያላችሁት ሰውየው በጎ ተግባር ነው ይዞ እየተንቀሳቀሰ ያለው ወጣቱን እየቀየረ ነው ብላችሁ ያላችኋሉ ለእናንተ ትንሽ እንትን ለመስጠት ምንድነው ሰውየው የሃይማኖት ዓላማ አለው ብሮ በአፉ የተናገረው ነገር ነው እኛ በዛ ላይ ተንተረሰን ነው ያን ቪዲዮ ሰን የሃይማኖት ዓላማ አለው ግን አናስገድድም ነው ያለው ኦፍ ኮርስ ባሁኑ 21ኛው ክፍለ ዘመን ላይ ቆመን አስገድዶ ሃይማኖት እንግዲህ ላስቀይር የሚል የለም ሊኖር ይችላል ግን ያንን ለማድረግ ይከብዳቸዋል ያን የነዛ በዛ እንደዛ በተገዱ ሃይማኖት የመቀየሪያ ግዚያቶች ሮቆ ሩቅ ናቸው አልፎባቸዋል ግን ያው አሁን በማሳሳት በተለያዩ እንደው ባልታሰበ መንገድ ነው ስለ የሃይማኖት ዓላማ አለው ስካለ ድረስ ይሄ ሰውዬ የወጣቱን ህይወት የመቀየር ሳይሆን ሃይማኖቱን የመቀየር ዓላማ ነው ያለው ሃይማኖት ለመቀየር ለምን ይዳል ህይወቱን ለመቀየር የሚፈልግ ከሆነ ነው ያንን ነው ድጋሚ ደግሞ በመንግስትም በብዙ ሰዎች እርዳታም የሚደረግለት ስለሆነ ይሄ ነገር ሴራ አለው ነው ያንን 100% እናምርበታለን አምናችሁ አይታችሁ ደግሞ ይሄን ነገር ተጠንቀቁ ያላችሁ የቻናላችን ተከታዮቻችንን እናመሰግናችኋለን ተገቢም ስለሆነ ማለት ነው ወደኋላ ምን ልበት ነገር አይደለም አንዳንዶች ዩቲዩብ ላይ እንትን ለማለፍ ፈርጋችሁ ምናምን አይደለም እነቱን ለመናገር ይሄንን ምናረገው ምናምንበትን ነገር እየሰራን ነው ስራውን እንሰራው የተለያየ ቦታ ሄዶ የፈለገውን ነገር ማዳመጥ ይችላል አንድ ሰው በተረፈ ግን ይህ እነተኛ የሆነ ነገር ነው ደጋግመንም የሰውየውን ድምጽ ምናሰማችሁም ያለ ምክንያት አይደለም ስለ ቤተክርስቲያን ስለ ቅድስት ድንግል ማርያምም የተናገረውን ነገር ያሰማናችሁ ያለ ምክንያት አይደለም ትክክለኛ ማንነቱ እንዲታወቅ ሁሉም ሰው ጥሩ አፍ አልፎ አልፎ ስለተናገረ ጥሩ ሰው ነው ማለት አይደለም ድብቅ ሚስጥር ብዙ እንዳላቸው ልታውቁ ይገባል ማለት ነው ይሄን ላለው ስለ ዮናታን ስለሚባለው አገልጋይ በተረፈ አሜሪካና አውሮፓም ባለፈው ሳምንት ተደርገው ነበር ተመሳሳይ ኦርቶዶክስ ቤተክርስቲያን ላይ እጃችሁን አንሱ ብለው አሜሪካም ተደርጎ ነበር አንድ ሰላማዊ ሰልፍ ይሄም ደስ የሚል ነው ሁላችሁም ያያችሁት ነው አሁንም ቀጥሎ ይሄው አንድ ወጀብ ነው እየመጣ ያለው እንደዚህ እንደው ባይነካኩ ጥሩ ነበር ያልሆነ ነገር እንደቀሰቀሱ ነገር ተደርጎ ይስማቻል ብለን እንገምታለን የተኛን በሳ እንደቀሰቀሱ አይነት ነገር ይስማቻል ብለን እንገምታለን ምክንያቱም እንደዚህ አይነት በአንድ ላይ የህዝቡ ድምጽ የህዝቡ ኃይል የህዝቡ ስሜት
በኢትዮጵያ ደረጃ ላንድ ጉዳይ ይወጣበት ግዚያቶች በጣም ጥቂት ናቸው። አሁን በእንደዚህ አይነት ድምጽ በእንደዚህ አይነት አንድነት ለየትኛውም ፖለቲካ ፓርቲ ኢትዮጵያዊ አይወጣ ወነቱን ለማናገር ለሃይማኖቱ ግን ደረቱን ሰጥቶ ይወጣል። ይሄ ደግሞ እንግዲህ ሊያስፈራቸው ይገባል። ቀላል ነገር አይደለም። ትልቅ ምላሽ ሊሰጡበት የሚገባ ነገር ነው። ከኢትዮጵያ አልፎ በአለም ደረጃ ክርስቲያኑ ኦርቶዶክስ ክርስቲያኑ ድምጹን ያሰማ ነው ያስቡበት ነው የሚያስብለው። ያም እነሱንም ለማመስገን ይገባል። በእያለንበት ሁላችንም የድርሻችንን እናደርግ ብቻ ነው። አሁን የመንግስት ሚዲያዎችን እንዘንጋቸው እነሱ የነሱን እንደውም እኩይነት ማጋለጡ ሳይሻል አይቀርም ዘግቡልን ብሎ ከመለመኑ ባይዘግቡ እንደውም እነሱ ላይ አርጩሜው ስለሚበረታባቸው ማለት ነው። እና በዛሬው ለት የተደረገው ሰልፍ እንዳልናችሁ እጅግ በጣም የሚያምር ነው። ባህር ዳር በተለይ አንድ ትልቅ መስቀል ታመንቱ ሙሉ ሰርተውት ነው መሰለኝ በጣም ይዘው ወጥተው በጣም አሸብርቀው ነው ከተማዋን እንደው አንድ ትልቅ የሆነ ትዕይንት ነበር። በባህር ዳር በእነዚህ ሰልፎች እንግዲህ በአንድ ድምጽ ከቤተ ክርስቲያናችን ላይ ጃችሁን አንሱ በሚል ድምጽ በባህር ዳር በቡሬ በሰሜን ወሎ ኮን በመትባል ከተማ በዳንግላ በሞጣ በሚባል ከተማ በዳባት በሰሜን ሸዋ አንጎላላና ጠራ ወረዳ ጫጫ መትባል ከተማ አለች። እዛም በመንዝ መሃል ሜዳ ከተማ በውጫሌ ከተማ በደላንታ ወረዳ በደብረ ብርሃን ከተማ ላሊበላ ደባርቅ ፍኖተ ሰላም ቆቦ ደብረ ማርቆስ ወልዲያ እጅግ ብዙ ከተሞች ያልተቀሰናቸው ማንዳንዳሉ ዘገባቸው ያልወጣላቸው ግን በአንድ ድምጽ በእነዚህ ሁሉ ከተሞች እጃችሁን ከቤተ ክርስቲያናችን ላይ አንሱ ብሎ ኦርቶዶክስ ክርስቲያኑ ወጥቷል። እንግዲህ የሚቀር ነገር አይመስልም። ይሄ ነገር በየሳምንቱም ሊቀጥል ይችላል እና ይሄ ያልተጠለፈው ሰልፍ እጅግ የሚያስደስት ነው። ይሄንን ቪዲዮ ስሰራ እኔ በታላቅ ደስታ ነው መሰራው ነቱን ለመናገር እጅግ የማምንበትን ነገር ስለመሰራ ማለት ነው። የማየው ነገር ሁሉ ስለሚያስደስተኝ ላጋራችሁ ብዬ እንደምሰራ እንድታቁም ፈልጋለሁ ወንድም እህቶቼ ሁላችሁም። ይህ የቤተክርስቲያን ያንዲት ቤተክርስቲያን ድምጽ እንደዚህ አይሎ ሲወጣና ከዳር እስከ ዳር ሲናኝ የማንኛውም ኦርቶዶክስ ክርስቲያን ልብ ደስ የሚል ጉዳይ ነው። ለዛም ነው የሚያስደስተንና ድምጽዋ የቤተ ክርስቲያኗ ድምጽ መሰማቱ ከምንም በላይ እንደው ልባችንን የሚሞላን ማለት ነው። ያንን ለማለት እንፈልጋለን። በተረፈ በእያላችሁበት ሁላችሁም እንግዲህ ሰላም ይሁንላችሁ መልካም እሁድ ይሁንላችሁ። ይሄን ሁሉ ምስሎች እንዳያችሁ እና እንደው ልባችሁን እንዳስደሰታችሁ እርግጠኛ ነን። እኛው ልንሰራው እኛው ልንዘግበው የሚገባ ነገር ነው። የሌሎችን እጅ የማንንም እጅ እንደማንጠብቅም ያቁ ይገባቸዋል። በተረፈ መልካም ጊዜ ይሁንላችሁ። በሌላ ዜናዎች እስክንገናኝ ሰላም ሁኑ። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።